ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ ያልተነገረ ተስፋ የሚል እናያለን። እግዚአብሔር የተባረከ ይሁን። ያልተነገረ ስንል ያልታወጀብን፣ እግዚአብሔርን የማያውቀው ለእኛ ያልነገረን ተስፋ፣ እራሳችን እንደ ተስፋ የያዝነው ወይ ሰዎች አመላከቱን ስናየው መጽሐፍ ኢሳያስ 43 ቤተ ኢሳያስ 43 ከአንድ ጀምረን ስናየውና ስፔሻሊ መዝሙረ ዳዊት 34 ቁጥር 19 አለኝ። እንደዚህ ይላል፣ የጻድቅ መከራ ብዙ ነው፣ እግዚአብሔር ግን ከሁሉ መከራው ነፃ ያወጣዋል፣ ያድነዋል። አየህ፣ እግዚአብሔር የተናገረን መከራ እንዳለን ብቻ ሳይሆን ብዙ። ዳዊት ግን መዝሙረ ዳዊት 3 ከአንድ ስታዩት የእኔ መከራ እንዴት ነው እስከዚህ ብዙ? የሚጠሉኝ ሰዎች በጣም ብዛት አላቸው ለምን ብሎ ስጠይቅ ስታዩት ትዝ ይለኛል፣ እዛ ላይ የተነሳው ልጁ ስለሆነ አቢሰሎም ምናልባት ጎን ያለው በጣም ያንተ ቅርብ የሆነ ሰው ሲክድህና በአንተ ላይ ሲነሳ ይከፋ ይሆናል ብዬ ገምታለሁ። ለነገሩ ግን የግድ ነው ሊያጋጥሙ። አንዳንዶቻችን ለምን በዚህ መከራ፣ በዚህ በሽታ፣ በዚህ ችግር፣ በዚህ ድህነት፣ በዚህ ግራ መጋባት፣ መፋታት፣ የልጆች ጉዳይ፣ የስራ ነገር፣ የአገልግሎት ጉዳይ ብለን ምንጮበት ለምን ነው የምንጠይቀው? ለምን ሳይሆን የግድ ነው። ክርስቲያን በመከራ ያልፋል። ያልተነገረ ተስፋ ይዘን አንሩጥ። ሰላም አሁን እፈልጋለሁ፣ አልጋ በአልጋ ነው መንገዱ ወደ ቁልቢ ገብርኤል ሲሄዱ ብለው ወንድሞቻችን እንደዘመሩት እንዲህ ነው ብለው ከፈለገ አንድ ሰው በዚህ መኖር ከፈለገ ደግሞ እጅ ተጭነበትም ወይም ፈልጎ ወደ ሰማይ መሄድ ነው። እዛ ላይ ሰይጣን የለም፣ መከራ የለም። ራእየ ዮሐንስ 21 ምዕራፍ ከአንድ እስከ ሶስት ይኸው ምንም የለም እዛ ጋር። በዚች ሰይጣን በወደቀበት በኃጢአት የተመታች ዓለም እስካለን ድረስ ያልተነገረን ተስፋ ካለ ምንም አያጋጥማችሁም የሚል ነው። ደስ የሚል የምስራች ግን አለ። ሰይጣን የፈጠረው መከራ፣ ሰዎች ያመጡብን መከራ፣ እኛ ከድካማችን ካለማወቃችን የተነሳ የሰራነው መከራ ግን እዛው ውስጥ ገብቶ ነገር ሁሉ ወደ መልካም ይቀይረዋል። አየህ፣ እንደሱን ያለው ኢሳያስ መከራዬን ወደ ሰላም ለወጠው። ዘፍጥረት 50 ቁጥር 20 ሙሴ ሲናገር እናንተ ለክፉ ሆኖ ያሰባችሁ እግዚአብሔር ግን ወደ መልካም ቀየረው። አየህ፣ ሮሜ 8 28 ፓውል የተናገረው እንደሱን ያለው አይደል? እሱን ለሚወዱት ለምክሩም የተጠሩት ነገር ሁሉ ወደ መልካም ይቀየራል። ዛሬ እንግዲህ ያልተነገረ ተስፋ ይዘን ከምናጉረመርምና ራሳችን ከምንጎዳ ደስ የሚል የተጻፈ እግዚአብሔር ያወጀው ወደ መልካም እቀይራለሁ ያለ ማለት ይገባናል። እንደዚህ በሉ። አባት አመሰግናለሁ፣ ያልተነገረ ተስፋ አልጨብጥም፣ በማልፈው መንገድ ሁሉ ወደ መልካም ስለምትለውጠው ተመስገን። አንተ የእኔ መልካም ሀሳቢ ነህ። አመሰግናለሁ በጌታ በኢየሱስ